በዚህ ልክ ባልናገረው ደስ ይለኝ ነበር ያው መንግስትን በመተቸት ጊዜ ብዙ ጊዜ አሳልፈ ያለው መሰረተ ትምህርት ሲታወጅ እድገት በብረት ሲዘመትም እንደ አንድ ህዝብ እንደ አንድ ሰው ያሰም እንደ ኢትዮጵያዊ ችግሮችን ስንገፋ ስንቋቋም ስንታገል ኖረናል አንዱን የማግለልና ራስን ባለቤት የማድረግ ነገር በሰባዊ እርዳታ ላይ ቦታ የለው ትግራይ ውስጥ ለምታለክስ አንድ እናት ባለቤቱ ማን ነው ዛሬም ካናዳና አሜሪካ የሚልኩትን ስንዴና ዱቄት ነው የምንጠብቀው በኢትዮጵያ ውስጥ ያለው ህመምና ለቅሶ የጋራ ህመም እኔንም የሚሰማኝ ነው ምን አገባችሁና በእኛ ብሔር ውስጥ ገንዘብ ሰብሳቢ ሆናችሁ ብለው እንቀፋል ሊሆኑ የተነሱ ሰዎች ሊኖሩ ይችላሉ ማሰጣችሁ እናንተ ያን ህዝብና ከልካ ያረጋችሁ ማን ነው ብለ በኩራት በድፍረት ልንታገል ይገባል የተቀየሙ የተናደዱ በኢትዮጵያ ውስጥ የሚኖሩ የትግራይ ተወላጆች ሊኖሩ ይችላሉ ዛሬ ቢከፋችሁ አልፈነው በሳቅ እናስታውሰዋለን ከገንዘብ በላይ ከምግብ በላይ የአንዱን እንባ ማበስ ኢትዮጵያዊ ግዴታችን ነውና ይሄ ከኔ ክልል ውጭ ነውና አይመለከተኝም የሚል መንፈስ ይሄ የኢትዮጵያውያን አስተሳሰብ አይደለም በነገራችን ላይ ኢትዮጵያ ውስጥ ሁለቱ ቦታ ሆነ የተቀሰነው ትግራይና መተከል ብቻ እኮ አይደለም በጣም ብዙ ቦታ ችግር አለ ትግራይ ያለው መተከል ያለው ህዝብ ለካ ወገን አለኝ የሚል መንፈስ መፍጠር ነው የምንፈልገው ኢቭን ይሄን ፍቅር አሳይተን ምግብ ባይኖር እንኳን የእውነቴ ነው በተስፋ ሰው ቆሞ ይራመዳል እኛ ኢትዮጵያ አይደለንም እስከ መባል ደርሷል ሀገርህ ድንበር ተሰብሯል ና ሲባል በፍላጎቱ ሮጦ ለሞት እንደሚዘጋጀው ሁሉ ወገነ ያለቀሰ ነው ምን አደረክ እንደምን ዋላችሁ ከሁሉ በፊት የእግዚአብሔር ስም የተባረከ የተመሰገነ ይሁን የሚዲያ ተቋማት ጋዜጠኞች ሁላችሁም በተለያየ ሙያ ዘርፍ ያላችሁት ጥሪያችንን አክብራችሁ ባጭር ጊዜው ስለመጣችሁ ከልብ እናመሰግናለን አንዳንዱን ነገር እንደራሴ ሆኜ እናገራለሁ ምክንያቱም የመጣሁት መጀመሪያ በግል ጉዳይ ነውና ግን እዚህ ከደረስኩ በኋላ ከነዚህ ከምትመለከቷቸው በተለያየ ሰባዊ ተግባር ላይ ከተሰማሩ ኢትዮጵያውያን ወገኖቼ ጋር በዚህ ጉዳይ ላይ ተወያይተን ነው እዚህ ውሳኔ ላይ ደረስነው እኔ ኢትዮጵያ ውስጥ በነበርኩበት ጊዜ አብዛኛው ህይወቴን በኪነ ጥበብ ከወጣው በኋላ ደግሞ በዚህ ልክ ባልናገረው ደስ ይለኝ ነበር ያው መንግስትን በመተቸት ጊዜ ብዙ ጊዜ አሳልፈ ያለውና የመጀመሪያው መልኬ ሲታይ የሚመጣው ይታ የፖለቲካ አመነትና አስተሳሰብ ሊሆን ስለሚችል እዚህ ቦታ ላይ የተቀመጠ ነው ግን እንደ ኢትዮጵያዊ እንደ ሰው እንደ ዜጋ የሚገባንንና ግዴታችንን ለመወጣት መሆኑን እንድታውቁልኝና የፖለቲካ አመነቴ ከዚህ ጋር እንደማይገናኝ እንድትረዱልኝ በአክብሮት ጠይቃለሁ ይሄንን ሐሳብ ተነጋግረን ስንወስንና ለህዝብ ጥያቄውን ስናቀርብ እኔ ከውጭ በመምጣቴ የሚታዩኝ ነገሮች አሉ አብዛኛዎቹ እዚህ ከኮሚቴውና ከኔም ጋር ከግሎባል አላያንስ የመጣው ባልደረባዬ አቶ ዳንኤልም አለ ግን ያለፈው የኢትዮጵያ የፖለቲካ ስርዓት የፈጠረውና በዜጎቻችን ውስጥ ያለው አስተሳሰብ ለኔ የሚያስደነግጥ ነው ምክንያቱም ባዶም ቢዘመት በታሪክ ስንሰማ ከዛም በኋላ ሶማሊያ ኢትዮጵያን ብትወር ወይም ደግሞ ንጉሱ ወደ ስልጣን ማብቂያቸው ዘመን በወሎና ትግራይ ረሃብ ሲገባ ወይም ደግሞ መሰረተ ትምህርት ሲታወጅ እድገት በብረት ሲዘመትም እንደ አንድ ህዝብ እንደ አንድ ሰው ያሰም እንደ ኢትዮጵያዊ ችግሮችን ስንገፋ ስንቋቋም ስንታገል ኖረናል አሁን የደረስንበት ሁኔታ ልብ የሚሰብር ነው በአንድ አካባቢ አንድ ማህበረሰብ ሲፈናቀል የዛ ማህበረሰብ ችግር አድርጎ ማየት በዛ በኩል አንድ ችግር ሲፈጠር የዛ ማህበረሰብ ኤሊት ወይም ደግሞ ፖለቲካ አዋቂ ነኝ የሚለው ኃይል ችግሩን እንዲቋቋም ማድረግ ሌላው ባይቷርና ዳር ቆሞ የማየት ነገር እያየን ነው ይሄ መሰበር አለበት የዚህ ስብስባችን ዋና አላማ ኢትዮጵያውያን
እንደ ሰው እንደ ዜጋ የዛኛው ህመም የኔ ህመም ነው ብለን የምንነሳበት የቃል ኪዳን ቀን ነው ይሄ ስለዚህ ምናልባት በፖለቲካ እምነት በብሔር ፖለቲካ የተደራጁ አንዳንዴ አይመለከታችሁም ይህ የህዝብ የኔ ህዝብ ነው የሚል አንዱን የማግለልና ራስን ባለቤት የማድረግ ነገር በሰባዊ እርዳታ ላይ ቦታ የለው እኛ ኢትዮጵያውያን ትግራይ የሚታመመው ህዝብ የኛ ህመም ነው መተከል የሚያለቅሰው የኛ ለቅሶ ነው የተሰባሰብ ነው በዚህ መንፈስ ነው ዛሬ አድሬስ የምናደርገው በመላው ዓለም የምትኖሩ ኢትዮጵያውያን ለመጀመሪያ ጊዜ በአገር ውስጥ ያላችሁ ወገኖቼ ኢትዮጵያውያን እዚህ እድል ገጥሞኛ ያቅም እስከ ዛሬ ኢትዮጵያ ውስጥ በዚህ መልክ ሀሳቤን ለመግለጽ እና እርዳታ ለመጠየቅ ዛሬ ግን የምንጠይቀው ዋናው ሀሳብ ትግራይ ውስጥ ለምታለቅስ አንድ እናት ባለቤቱ ማን ነው ከትግራይ መወለድ አለብን ወይ በግዴታ መተከል ውስጥ በረሃብ በችግር የሚያለቅሱ አባቶች እዛ አማራ መሆን አለብን ወይ ይሄንን ግድግዳና አጥር ሰብረን ህመማችሁ ህመማችን ነው ለቅሷችሁ የኛም ለቅሶ ነው አይዟችሁ ይሄን ክፉ ቀን እንሻገረዋለን አብረን እንቆማለን እዚህ ውስጥ የፖለቲካ እምነት የለም እንደ ኢትዮጵያዊ ሲከፋችሁ እኛንም ይከፋናል አቅማችን ደካማ ቢሆንም ግን ግዴታ አለብንና እንደርሳለን በሚል መንፈስ ነውና ዛሬ እዚህ ሚዲያ ላይ የተቀመጣችሁ እኛን ጨምሮ እርዳታውን የምንጀምረው ሁላችንም የምንችለውን በተከፈተው አካውንት ከትንሿ 5 ብር ይጀምራል ይሄንን ዜናና ሐሳብ ለህዝብ ስታስተላልፉ ለሚመለከቱ ኢትዮጵያን ጥሪያችን ስታዳምጡት የነንተና ችግር ነው ብላችሁ ሳይሆን እኔ ምን አደረኩ እንደዜጋ ዛሬም ካናዳና አሜሪካ የሚልኩትን ስንዴና ዱቄት ነው የምንጠብቀው ወይስ እንደ ኢትዮጵያዊ እኔ ግዴታ አለብኝ ወንድም እህትና አባቶቼ ያለቀሱ የተራቡ የተጨነቁ ምን ያርኩ ነው የሚለውን ነገር እያንዳንዳችሁ ካሜራ ጋር ያላችሁ ማይክሮፎን ያዛችሁ ማስተዋሻ የምትዘረጋችሁ እኛ ሁላችን ዛሬ ግዴታ አለብን ህመማችሁ ህመማችን የኛም ነው አሁኑኑ የምችለውን አደርጋለሁ የሚል ግዴታ ቃል ኪዳን እንድትገቡ ነው ይሄን ለማድረግ የምትችል ከሆነ ቴክኒኩን ስለምታውቁት ሁላችሁ ሞባይላችሁን አውጣችሁ ከአምስት ብር ጀምሮ እርዳታ ማድረግ አሁኑኑ እንድትጀምሩ በአክብሮት ጠይቃችኋለሁ በውጭ ሀገር የምትኖሩ ኢትዮጵያውያን ወገኖቼ ብዙ ጊዜ ኢትዮጵያ ውስጥ በተፈጠረው ችግር ያለቀስ የተጫጫውን የአቅማችን የፈቀደውን ስናደርግ ኖረናል ዛሬ የምናረጋው እርዳታ ከገንዘብ ከቁሳቁስ ከስንዴ ከዱቄት ከፓስታ በላይ ነው በኢትዮጵያ ውስጥ ያለው ህመምና ለቅሶ የጋራ ህመም እኔንም የሚሰማኝ ነው የሚል መልእክት ማስተላልፍ ነው ያለብን ምን አገባችሁና በእኛ ብሔር ውስጥ ገንዘብ ሰብሳቢ ሆናችሁ ብለው እንቀፋል ሊሆኑ የተነሱ ሰዎች ሊኖሩ ይችላሉ ማሰጣችሁ እናንተ ያን ህዝብና ከልካ ያረጋችሁ ማን ነው ብለህ በኩራት በድፍረት ልንታገል ይገባል ልንረዳ ይገባል ዛሬ ነው ፍቅርና አንድነታችን ምናሳየው ቀደም የነገርኳችሁ በፖለቲካ እምነቴ በተናገርኩት የተቀየሙ የተናደዱ በኢትዮጵያ ውስጥ የሚኖሩ የትግራይ ተወላጆች ሊኖሩ ይችላሉ ያ የፖለቲካ እምነት ነው እዚህ ውስጥ አያገባውም ረሃባቸው ለቅሷቸው ህመማቸው ግን እንደ ሰው እኔን የሚያመኛል እናንተን የሚያማቸዋል በዚህ መንፈስ ይሄን ፕሮግራም የሚከታተል እድሉን ያገኘ ኢትዮጵያዊ ሁሉ አቅም የለኝም ወይም አይመለከተኝም የሚል መውጫ ቀዳዳ የለም 5 ብር አይጨንቀንም የዜግነት ግዴታ ነውና ዛሬውኑ ሁላችንም አይዟችሁ አቅም ባይኖረን የግዴታ ግን አለብንና ለችግራችሁ ለመከፋታችሁ አብረን መቆማችንን እንገልጽላችኋለን ልንላችሁ ይገባልና አሁኑኑ ይህን ፕሮግራም እንጀምረው ከጥያቄና መልስ ከምን በፊት የምትችሉትን ከአምስት ብር ጀምሮ ግዴታዬን እወጣለሁ ብለን እንጀምር ወደሚቀጥለው ፕሮግራም ከመሄዳችን በፊት ሞባይል ያላችሁ አውጡና ጀምሩ ይህን ስል ሁላችሁንም ነው ግዴታ አለ አሁን ጋዜጠኛ ኒውትራል ነው ምንልበት ጉዳይ አይደለም የጎፈንድሚ በግሎባል አላያንስ የተከፈተው ውጭ ሀገር ለምትኖሩ ኢትዮጵያን በጎፈንድሚ በትግራይና በመተከል ለተጎዱ ወገኖቻችን የበኩሎትን ያድርጉ የሚለው ነው ጎፈንድሚ.com ገብታችሁ ግሎባል አላያንስ በሚለው
በትግራይና በመተከል ለተጎዱ ወገኖቻችን ይሄንን በውጭ ሀገር ለምትኖሩ ኢትዮጵያውያን ነው። በሀገር ውስጥ ላላችሁ ኢትዮጵያውያን እናቶች አባቶች እንዴት ነው የሚባለው? በተለያየ የሙያ ዘርፍ ያላችሁ ሐሳብና ቅዳችን ሰፊ ነው። ዛሬ መልእክታችን ነው የምናደርሰው። ከነገ ጀምሮ ግን ቀኖቹን እየከፈል ለምሳሌ የመንግስት ሰራተኞች በሚቀጥለው ቀን ቀኑን እናሳውቃለን አይደለ? አርቲስቶች፣ ስፖርተኞች፣ ህፃናት እርዱኝ። እሺ ሚኒስቴሮች ሁሉም የክልል ፕሬዝዳንቶች የሃይማኖት ሁሉም አንዳንድ ቀን እንሰጣለን። በዛ ቀን የሚችል በአይነት የሚባለውን ደረቅና በቀላሉ የማይበላሹ ምግቦች በተለይ ለህፃናት አልሚ ምግቦች የህፃናት ወተት ይሄ በአይነት በቀይ መስቀልና እዚ ጣይቱ ድንኳን ዘርግተናል የሚሰበሰብ ይሆናል። በገንዘብ የኢትዮጵያ ንግድ ባንክ በቀይ መስቀል ማህበር ስም በተከፈተ የሂሳብ ቁጥር 1000327716559 ሁሉም ሰው ሞባይል አለው በቀላሉ ገንዘብ ትራንስፈር ማድረግ እንደሚቻል ተነግሮኛል። ስለዚህ ይሄ የማንም አይደለም። ያንዳንዳችን በአገር ቤት ስንኖር ታክስ እንደምንከፍለው እሁድ ቤተክርስቲያን እንደምንሄደው አርብ ወደ መስጊድ እንደምንሄደው ከፈጣሪያችን ጋር ለመገናኘት የምናደርገው ጥረት ወይም ወደ ትምህርት ቤት እንደምንሄደው ወይም ስራ እንደምንገባው ሁሉ ይሄ ግዴታችን ነው። አይዟችሁ የክፉ ቀን ይሄን ችግር እናልፈዋለን። አብረናችሁ ነው ያለነው። ዛሬ ቢከፋችሁም አልፈነው በሳቅ እናስታውሰዋለን። ግዴታችን ነውና አብረናችሁ ነን የሚል መንፈስ መፍጠር አለብንና ይሄን መልእክት የምታዩ በሙሉ ጊዜ ሳትወስዱ ከ5 ብር ጀምሮ የምትችሉትን ቀደም ሲል በተናገርኩት አካውንት ነበር እንድትለግሱ በውጭ ሀገር የምትኖሩት ኢትዮጵያውያን እስከዛሬ እንዳደረጋችሁት አሁንም በግሎባል አላያንስ የተከፈተውን ጎፈንድሚ በመግባት ያቅማችሁ እንድታደርጉ። ይሄ ፕሮግራም ይቀጥላል። በየቀኑ ያለውን እንቅስቃሴ ለህዝብ እናሳውቃለን። እዚህም ሆነ ቀይ መስቀል ለሚመጣልን በአይነት ለሚደረግ ድጋፍ በአካል እየተገኘን እንቀበላለን። ከዚህ በተጨማሪ በመላው ኢትዮጵያ ባሉ የቀይ መስቀል ቅርንጫፎች እርዳታ መስጠት የፈለጋችሁ ከገንዘብ ውጪ በአይነት እንሰጣለን ካላችሁ በሁሉም የቀይ መስቀል ቢሮዎች እየሄዳችሁ ማድረስ ትችላላችሁ። ከገንዘብ በላይ ከምግብ በላይ የአንዱን እንባ ማበስ ኢትዮጵያዊ ግዴታችን ነውና አብረን ቆመን መከራውን እንሻገር በሚል መንፈስ ነውና ይሄንን እዚህ የተገኛችሁ የሚዲያ ሰዎች ልክ እንደኛው ግዴታችሁ ነውና መልእክታችን የምታስተላልፉት የእናንተ መልእክት እንደሆነ አድርጋችሁ እንድትወስዱልን በአክብሮት ጠይቃለሁ። በእውነቱ ይሄ ቀን ተመቻችቶ ይሄን በማድረጋችን ትልቅ ደስታ ይሰማኛል። በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እዚህ ሚዲያ ተቋማት ቅድም እንዳልኳችሁ መጠየቅ ስላለበት ጠይቁን፣ ግን የጉዳዩ ባለቤት መሆን አለባችሁ። ማለት እኛ አስተላላፊ እናንተ ደግሞ ያን ወደ ህዝቡ ለማድረስ አይደለም የተገናኘ ነው። እናንተም እንደ ዜጋ ግዴታ እንዳለባችሁ ወቁ። ያገናኘን ትልቁ ነገር ኦፍ ኮርስ መንግስት አለ። መንግስት ያዋቀረው ህገ መንግስትና ክልል የሚባል ነገር አለ። ያ ያመጣው ተጽኖ አለ በዚህ ችግር ላይ። ይሄ ከኔ ክልል ውጭ ነውና አይመለከተኝም የሚል መንፈስ ይሄ የኢትዮጵያውያን አስተሳሰብ አይደለም። ዛሬ የተገናኘንበት ዋናው ያን የመስበር ህገ መንግስቱን አይደለም፣ ፖለቲካ እየተናገርኩ አይደለም። አስተሳሰባችን ግን ዛማዶ የኛ ወገን እንዴት እንደሆነ ሳስበው ሁሉ የእውነት ያናድዳል። የዛ ክልል ባለቤት ያለው እኛ ዳር የምንቆምበት ሀሳብ በፍጹም ኢትዮጵያ ውስጥ መሰበር አለበት እና እናንተም እኛም ማድረግ ያለብን ኢትዮጵያዊ ዜጋ ተቸግሯልና ልንረዳው ይገባል፣ ልንረዳ ግዴታችን ነው የሚል መንፈስ መፍጠር እንጂ ኢትዮጵያ ውስጥ ያለውን ችግር ዓለም የቀን በጀቱን ተባብሮ ቢሰጠን እንኳን ለመቀየር አንችልም። ከባድ ነው። ግን ዛሬ ወገናችን ወገን እንዳለው ልናሳየው ይገባል። ሁለተኛ ደግሞ እንደ ዜጋ ትንሽ ያጣነው ነገር አለ። ቀና ብለን የካናዳ መንግስት ዝም አለ ላካም እያል የእኛን ግዴታ ትተን
ውጮቹን ማምለክ ጀመረ። እኛ እንደዜጋ ምን አደረግን? ይሄን ለማድረግ ስለሆነ እንደ ግዴታ እንውሰደው ሁላችንም። መቼ ተጀምሮ መቼ ያልቃል? ሁኔታው ነው የሚፈቅደው። ዛሬ የጀመርነው ይሄ እርዳታ ስብስብ እንዳልኳችሁ ዛሬ በይፋ ከፍተናል። ነገ መቀበል እንጀምራለን። በአይነት የተባለውን በገንዘብ የሚሰበሰበውን በተመሳሳይ ከዛ ቀጥሎ ቀደም ሲል እንደተናገርኩት ለየ እያንዳንዱን ቀን ለአንዳንድ ክፍል በመመደብ ለምሳሌ ሮብ ለመንግስት ሰራተኞች የእናንተ ቀን ነውና ኑና ስጡ እንላለን። በሚቀጥለው እናቶች ሊሆን ይችላል። ያም በየቀኑ አብዴት እናደርገው ነው። ስለዚህ ሁኔታው ነው የሚወስነን መቼ እንደምንዘጋው። የሚያልቅ እኮ አይደለም ችግሩ። በነገራችን ላይ ኢትዮጵያ ውስጥ ሁለቱ ቦታ ሁን የጠቀስነው ትግራይና መተከል ብቻ እኮ አይደለም፣ በጣም ብዙ ቦታ ችግር አለ። ይሄንን እንደ ቃል ኪዳን እንያዘው፣ በቃ ይሄ ነገር እንዳይደገም። ለዚህ ደግሞ ሁሉም ዜጋ ክልላዊ አስተሳሰቡን ትቶ እንደ ሰው እንደ ዜጋ እንደ ኢትዮጵያዊ በጋራ የኔም ግዴታ ነው እንዲል ይሄን መንፈስ የማስረጽ ነው እንጂ ሁኔታዎች እየገፉን በየክልሉም ልንሄድ እንችላለን እርዳታውን ለመሰብሰብ። ሁኔታው ይገፋ እንጂ በሶስት ተጀምሮ በስምንት ያልቃል የምንለው አይነት አይደለም። የእርዳታ ክፍፍሎቹ ምን ይሆናል? ይምጣ ግድ የለም። የተሰበሰበ እንትን አለ ዳታ። በመተከል በኩል የተፈናቀሉ ይሄን ያህል፣ በትግራይ በኩል ከፍተኛ ችግር ያለው ይሄን ያህል የሚል ያንን አይተን እንደ ሁኔታው ነው የምናገ እኔ እውነት ከልብ ልንገራችሁ፣ በዚህ ውስጥ ይሄን እዚያ ጋር የሚል መንፈሱ ትግራይ ያለው መተከል ያለው ህዝብ ልካ ወገን አለኝ የሚል መንፈስ መፍጠር ነው የምንፈልገው። ችግሩ ከዛ የባሰ ነው፣ ግን ያን ችግር በፍቅር እንለውጠዋለን። ኢቭን ይህም ፍቅር አሳይተን ምግብ ባይኖር እንኳን የእውነቴ ነው በተስፋ ሰው ቆሞ ይራመዳል። ያን የመፍጠር ፍላጎት ነው እና በየጊዜው አብዴት እናደርጋለን። ይሄን ያህል ተሰብስቧል፣ ባገኘነው ዳታ መሰረት ይሄኛው ወደዚህ ሄዳል ብለን እናሳውቃል። ዛሬ ግን ካልኩሌት አድርገን 6% 20% አላልንም። አቅጣጫና መንገድ ማሳየት የምትችሉ ኑና ጆይን አድርጉን። እኛ በእንዲህ አይነት በቀላል መናበብ ነው አብረን የተገናኘ ነው። ይሄ ይጎላችኋል፣ በዚህ በኩል ይሄ ያስፈልጋል የሚለው እናንተ ምሩን። እኛ አሁን የታየን ይሄ ዳር የመቆም ነገር፣ እንደውም አንዳንዱን አይታችሁ ከሆነ በሶሻል ሚዲያ ላይ እኛ ኢትዮጵያ አይደለንም እስከ መባል ደርሷል፣ ተገፍተናል የሚል ስሜት ያለው ያን መቀየር መቻል አለብን ብለን የተሰባት። ስለዚህ ይሄ ስብስብ በዚህ በኩል ይሄን ማሟላት አለበት። እነዚህም ባለሙያዎች አካቱ እንዲህ አድርጋችሁ ስሩ በሉን። አሁን የጀመርነው በዚህ መንፈስ ስለሆነ ሙሉ አይደለም፣ ግን የእናንተን ኢንፑት እንፈልጋለን። በዚህ በኩል ቀይ መስቀልም ሊረዳን ይችላል። እነሱ መዋቅር አላቸው። እኛ በጊዜያዊነት የተሰባሰብንን፣ ግን የሁላችሁም ሀሳብ መምጣት አለበት። የእኛ አልቲሜት ጎል ሁሉም ዜጋ ግዴታ እንዳለበት፣ ሀገርህ ድንበሯ ተሰብሯል እና ሲባል በፍላጎቱ ሮጦ ለሞት እንደሚዘጋጀው ሁሉ ወገንህ እያለቀሰ ነው፣ ምን አደረግ የሚል ጥያቄ ነው መጠየቅ የምንፈልገው። መንግስት የሚያውጀው ምናምን የሚለው አይደለም። ዜጎች የወገናችንን ለቅሶና ፔን ሼር የምናደርግበት ፕሮግራም ነው እና በዛ አንጻር እንድታዩት። ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።